እንኳን በደህና ወደ ኢትዮ ፋሚሊ ጋርደኒንግ በሰላም መጡ። በዚህ ዩቲዩብ ቻናላችን ልዩና አስደናቂ የሆኑ ለምግብነት፣ ለመድኃኒትነት፣ ለቤትና ከቤት ውጭ የሆኑ እጽዋቶችን እንዴት መትከል እንዳለብን ከተተከሉም በኋላ ከበሽታ እንዴት እንደምንጠብቅና እንደምንንከባከብ እናያለን። ሁለተኛ እነዚህ የተከልናቸውን እጽዋቶች ፈጣን እድገት እንዲኖራቸው ምን ማድረግ እንዳለብን እንመለከታለን። ያ ማለት አንድ እጽዋት ከተተከለ በኋላ በራሱ አያድግም፣ ምክንያቱም እንክብካቤ ይሻልና። ስለዚህ እንክብካቤ የምናደርግባቸውን የተለያዩ ቀለል ያሉ መንገዶችን እናያለን። ሶስተኛና የመጨረሻ በትንሽ ቦታና አካባቢያችን በምናገኛቸው እቃዎች ውጤታማ በሆኑ መንገዶች እንዴት መትከል እንደምንችል የምንማርበት ዘመናዊ ዘዴዎችን የምንከተልበት ቻናል ይዘን ቀርበናል። እርስዎም ይሞክሩት። ለቻናሉ አዲስ የሆናችሁ የሰብስክራይብ በተን በመጫን በየጊዜው የሚለቀቀውን አስተማሪና ጠቃሚ ቪዲዮችን ይከታተሉ። በካናዳ የሚገኘው ዩኒቨርሲቲ ኦፍ ቶሮንቶ እና ዩኤንሲ ሄልስቶግ በድረገጻቸው ላይ ባወጡት መረጃ መሰረት አትክልቶችን በቤት ውስጥ መትከልና ማሳደግ ከፍተኛ ጠቀሜታ አለው። ከነዚህ አስገራሚ ጠቀሜታዎች መካከል ለዛሬ 5 ልናጋራችሁ ወደናል። እነርሱም ንጽህናቸውን የጠበቁና ለጤናችን ጠቃሚ የሆኑ አትክልቶችን በቀላሉና በአካባቢያችን ለማግኘት፣ በራሳችን ላይ አእምሮአዊና አካላዊ ጥንካሬዎችን ለማግኘት፣ ቤተሰባዊ ፍቅርን ለመጨመር፣ ከአፈር ጋር በምናደርጋቸው የእጅ ንክኪ አማካኝነት የተለያዩ በቫይታሚን የበለጸጉ ለሰውነት ጠቃሚ ኒውትሪየንትን ለማግኘት ይረዱናል። ለምሳሌ ቫይታሚን ቢ12ን ከአፈር ውስጥ ማግኘት እንችላለን። በመጨረሻም በራስ የመተማመናችንን ለማሳደግ ጉልህ አስተዋጽኦ አላቸው። ስኳር ድንች እንዴት በቤት ውስጥ እንደሚያድግ ማወቅ ይፈልጋሉ? እርግጥ ነው ሁሉም ይፈልጋል። ስለዚህ እንዴት በቀላሉ ማሳደግ እንደምንችል እንመልከት። በቤት ውስጥ የተጠቀምንበት ኮዳ በመቁረጥ ውሃ በግማሽ መቅዳት፣ ከዛ እንደየፍላጎታችን መጠቀም የምንፈልገው ድንች ስኳር በማዘጋጀት በስቲኪኒ ማያያዝ። ምክንያቱም ስኳር ድንች ሙሉ በሙሉ ውሃ ውስጥ በመግባት በስር የተሞላ ብቻ እንዳይሆንብን። ይህንን ካደረግን በኋላ በቂ ሙቀት ወይም ፀሐይ የሚያገኝበት ቦታ ላይ ማስቀመጥ፣ ለውጡንም ማየት። ቅጠል ማውጣት ሲጀምር ለእጽዋት እድገት የሚያስፈልጉ ማዳበሪያዎች ያሉበትን አፈር በማዘጋጀት ሰፋ ባለ እቃ ወይም በመሬት መትከል። በመጨረሻም በቂውን እንክብካቤ በማድረግ ለምግብነት ማድረስ ይቻላል። ስኳር ድንች ከመሬት ስር የሚበቅል ነው። በ3 ወር ወይም በ90 ቀን የሚደርስ ፈጣን አትክልት ሲሆን በውስጡ ያለው የፋይበር ብዛት ከአብዛኞቹ አትክልቶች እንዲለይ ያደርጎታል። ስኳር ድንችን ቀቅሎም ሆነ አብስሎ መብላት ሲቻል ከሌሎቹ ፍራፍሬዎች ጋር በማቀላቀል እንደ ጭማቂም ልንጠቀምበት እንችላለን። ስኳር ድንች ከ77% በላይ ውሃ ሲሆን በውስጡም በዛ ያሉ ማዕድናትን፣ ቫይታሚኖችን ይዟል። እንደ ፋይበር፣ ፖታሺየም፣ ማግኒዥየም እና ሌሎችንም የያዘ ነው። ስኳር ድንች የሰውነታችንን ክብደት እንድናስተካከል፣ በአንጀት ካንሰር እና በልብ ህመም እንዳንጠቃ ያደርጋል። ስኳር ድንች በየቀኑ ምግባችን ውስጥ በተመገብን ቁጥር ለአንጀታችን ጤንነት ቦታ ሰጥተናል ማለት ነው።